የወላጆች አረጋውያንና ደካሞችን መብት መነሻ በማድረግ የማህበራዊ መደጋገፍ የተሰኘ ይሆናል የዛሬው የአርብ ቀን ዲስኩራችን አረስት ምስጋና ሁሉ በተከበረ መጽሐፉ ዋአሕሲኑ ኢናላህ ዩሕቡ ልሙሕሲኒን ላለው ለዓለማቱ ጌታ ለአላህ ይገባው የአንቀጿ ትርጉም በጎ ስራንም ስሩ አላህ በጎ ሰሪዎችን ይወዳልና ማለት ነው አጋዴ የሌለው ብቸኛ አላህ በሰቀር በእውነት የሚገዙት እንደሌለ ለመሰክራለሁ እንዲሁም ነቢያችን መሐመድ አለ ሰላት ወሰላም የእሱ ባሪያና መልእክተኛ በመሆናቸው እመሰክራለሁ ጌታዬ ሆይ ምህረት ሰላምን ሰላምህን እንዲሁም በረከትህን በርሳቸው ቤተሰቦቻቸው ባልደረቦቻቸው እንዲሁም እስከ ማድረስ ድረስ በመልካሙ መንገድ ለተከተሏቸው አውሩድ ከዚህም በመቀጠል የእስልምና ተልኮ የሰብአዊ ተልኮ ሲሆን ደግነትን እዝነትን እኩልነትን ስለሌሎች ማሰብን እንዲሁም ከራስ ወዳድነት ራስን ከማስቀደምና ከስብግብነት ገጽታ ማራቅን መሰረት ያደረገ ተባባሪና ተደጋጋፊ ማህበረሰብ እውን መሆንን ኢላማ ባደረገ ስልጣኔ የተዋቀረ ተልኮ ነው ነቢያችን አለ ሰላቱ ወሰላም እንዲህ ይላሉ ከጎኑ የሚኖረው ጎረቤቱ የተራ በመሆኑን እያወቀ ጠግቦ ያደረሰው በእኔ አላመነም እንዲሁም በሌላ ሀዲስ እንዲህ ይላሉ አላህ ስብሓን ወተላ እነሱን ያለመሰልቸት የሙስሊሞችን ጉዳይ ከሚያወጡ ሰዎች ዘንድ ያስቀመጠው ሲሳይ ያለው እነሱን በሚሰለችበት ወቅት ደግሞ ያንን ሲሳይ ወደ ሌሎች ሰዎች ያዛውረዋል እነዚህ ከሃይማኖታዊ ሰብአዊ ማህበራዊ መልካም ሴቶች ከሁሉም ሰዎች መካከል ዘወትር እንዲፈጸሙና እንዲከናወኑ ተፈላጊ ቢሆንም በአረጋውያን ወይም በአደጋዎች ጊዜ ደግሞ ምንዳቸው አስፈላጊነታቸውን በጣም ከፍተኛ ይሆናል እንዲሁም በደካሞችና እርዳታ በሚያስፈልጋቸው ወገኖች አንጻር እንዳወሰን የለሽ ይሆናል ለዳ በሚያስፈልገውን ወይም የሚያስፈልገውን ነገር መስጠት ምጽዋት ነው ስንል ዝምድና ባለቤት ለሆነ ድሃ መስጠት ደግሞ ምጽዋትና ዝምድናን መቀጠልም ይሆናል የወላጆች መብትና ለእነሱ መልካም መውለታ መዋል ምንም ተወዳዳሪ የሌለው ነገር ነው አላህ ስብሓን ለነሱ ለእነሱ ደጉን ነገር እንድናደርግ አዞናል እንዲህም ይላል ጌታም እንዲህ ይላል ወይም እንዲህ ሲል አዘዘ እርሱን እንጂ ሌላን አትገዙ ወላጆቻችሁን መልካም ስሩ! በአንተ ዘንድ የሆነ አንዳቸው ወይም ሙላቸው ምድጅና ቢረሱ ወይ አትበላቸው አትገላምጣቸውም ለእነርሱም መልካምንና ቃል ተናገራቸው ለሁለቱም መዝነትን የመዋረድ ክንፍን ዝቅ አድርግላቸው ጌታዬ ሆይ በሕፃንነት የበረራ እንዳሳደግኝ ሁሉ በል ለወላጆች መልካም ሙለታ መዋል በቅን ተፈጥሮ ላሉ ሰዎች የዘወትር ተግባራቸው መሆኑ ጥርጥር የለበትም ይህንንም ጉዳይ የመለኮታዊ ሃይማኖቶች አንድ አቋም የወሰዱበት ጉዳይ መሆኑ ይነገራል የነቢያትና የምልክተኛ ጠባይም እንደሆነ የእምነቱ ሊቆች የገልጻሉ እነሆ አላ ስብሓን ወተላ ስለ ነቢዩ ያህያ እንዲህ ይላል ለወዳጆችም ለወላጆችም በጎ ሰሪ ነበርኩ ጥቢተኛ አመፀኛም አላደረገኝም እንዲሁም አላህ ስብሓን ወተላ በነቢዩ ዒሳ አለ ሰላት ወሰላም ልሳን እንዲህ ይላል ለእናት የምታዛዥ አድርጎኛል ጥቢተኛና እምቢተኛም አላደረገኝም ነቢያችን ሰለ ላሁ አለ ወሰለም ካለታት አንድቀን የናታቸውን እናታቸውን መቃብር ሲጎበኙ አለቀሱና በቦታው ያለውን ሰው ሁሉ አስለቀሱ ይኸውም ለእናታቸው ለታመላሽና ናፋቂ በመሆናቸው ነው ወላጆች በልጆቻቸው ላይ በርካታ መብቶች ያሏቸው ሲሆን ከእነሱም መካከል ለእነሱ ዝቅ ማለት ለእነሱም አክበርና ለእነሱ መታዘዝ የሚሉት ይካተታሉ አላህ ስብሓን ወታላ ይህን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ ጠቁሞታል ለሁለቱም መዝነትን የማድረግ ክንፍን ዝቅ አድርግላቸው ቀርሳቸው አላ ይሁድድና አቡ ሁረራ እየተሰኙ ባልደረባ ከለጣት አንድ ሁለት ሰዎች ናዩ ለአንደኛው ይህ ሰው ምንህ ሲሉ ጠየቁት እሱም አባቴ ነው አላቸው ያን ጊዜ በስሙ አትጥራው ከእሱ ፊት ፊት አትሂድ ከእሱ በፊትም አትቀመጥ በማለት መከሩት ሌላው በልጅ ላይ ያለው ጌወላጆች መብት ደግሞ ወሰን የሌለ ስጦታቸውን ውለታ መላሽ በመሆን በእድሜ በሚገፉበት ወቅት ለእነሱ የሚደረገውን ሁለታ እጅግ በጣም ማስፋት የሚለው ጉዳይ ነው ይህንን ጉዳይ ታላቁ አላህ ትርጉማቸው የሚከተሉ በሆኑ አንቀጾች ይጠቁሞታል በአንተ ዘንድ የሆነው አንዳቸው ወይም ሁለታቸው ልጅና ቢደርሱ ፎይ አትበላቸው አትገላምጣቸው ለእነርሱም መልካም ቃል ተናገራቸው ለሁለቱም ከዝነትክ የመዋረድ ክንፍን ዝቃ አድርግላቸው ጌታ ሆይ በህፃንነት የበረራ እንዳሳደጉኝ እዘንላቸውም በል እዚህ ላይ ልናረጋግጥ የምንፈልገው ነገር አለ እሱም በዚህ ዓለም ስኬትን ያገኘ ሰው ማለት ለእነሱ መልካም ሥራ በመስራት የወላጆችን ጸሎት የተቸረ በዚህች ዓለምና በመጪውም ዓለም ደስታ ያረጋገጠ ሰው ነው ነቢያችን ስለ ላሁ አለ ወሰለም እንዲህ ይላሉ ሶስት ጸሎቶች ያለ ጥርጥር ካላ ዘንድ ተቀባይነት አላቸው የተበዳይ ጸሎት የመንገደኛ ጸሎትና ወላጅ ለልጁ የሚያደርገው ጸሎት አባት ለልጁ የሚያደርገው ጸሎት እጅግ በጣም ከፍተኛና ተቀባይነት ያለው ነው ለእናተ አባቱ ደግ ያላደረገ ሰው ግን የዚህ አይነት ጸሎት ምንም ፋይዳ አያስገኝለትም አብረውት ሊኖሩ ጓደኛ ሊያደርጉትም አይገባም ክደቱም አይታመንም ምስጋና ሁሉ ለአላህ ለዓለማቱ ጌታ ይገባው እዝነቱ ምረቱና ሰላሙ የነቢያትና መልክተኞች መደምደሚያ በመሆኑት በነቢያችን መሐመድ አለ ሰላት ወሰላም በቤተሰቦቻቸውና በባልደረቦቻቸውም ላይ ይውረድ ቅኑ ሃይማኖታችን ለወላጆቻችን መልካም እንድናደርግ በጥብቅ ሲያዘን አረጋውያንና ደካሞችን እንድናከብር ለእነሱ ዝቅ በማለት የእነሱን ማክበርና በመንከባከብ መብታቸውን እንደሞንደና ይመክረናል እነሱንም ማክበር አላህን እንደማላቅ መሆኑን ነቢያችን ስለ ላሁ አለ ወሰለም እንዲህ በማለት ገልጸውታል ሽበት ባለቤት የሆነን ሙስሊም ማክበር አላህን እንደማላቅ ነው አረጋዋን በማንኛውም ነገር ቅድሚያ ሊሰጣቸው ሊከበሩና ሊሞገሱ ይገባል ነቢያችን ስለ ላሁ አለ ወሰለም እንዲህ ይላሉ ለጻኖቶቻችን ያላዘነ ዳረጋዎቻችንን ያላከበረ ከኛ ወገን አይደለም እንዲሁም በሌላ ሀዲስ እንዲ ይላሉ ትንሹ ለታላቁ ሰላምታ ያቅርብ ነቢያችን አንድ ቀን አንድ ወጣት ከአዋቂ ቀድሞ ለመናገር ባሰበ ጊዜ አክብር አክብር አሉት ይህም ማለታቸውም በድሜ ከሚበልጥ ሰው በፊት ቀድመ ለመናገር አትቸኩል ማለታቸው ነው የዚህ የቅኖ ሃይማኖታችን የስልጣኔ ምጥቀት አረጋውያንና ደካማውያን አክብሮትን ውለታና መልካም ተግባርን በሃይማኖትና በጎሳ የማይልይ በመሆኑ ጎልቶ ይታያል እነሆ ከርሳቸው አላ ይሁደድና ዑመር ብን ልከጣብ ቀለታት አንድ ቀን አንድ የእስልምና ሃይማኖትን ያልተቀበለ መጽሐፍ ባለቤት ሰዎችን ሲለምን ባዩት ጊዜ እጁን ይዘው ወደ ቤቷ ደረሱትና የሚያስፈልገውን ሁሉ ሰጡት በዚያም ምግም ቤት ኃላፊውን አስጠሩና ይህ ሰውዬና መሰሎቹ ምን እንደሚያስፈልጋቸው ይናሟላላቸው በአላህ ምላለው ወጣትነታቸውን በልተን በድጅናቸው ብናዋርዳቸው ፍትሃዎች አናሆንም እኛ በአሁኑ ወቅት በመላው ህብረተሰብ መቀራረብና መዋደድ እንዲሁም እርዳታና መደጋገፍ የመከባበር ሴቶችን ማስረጽ እንዲሁም ለሁለት አውቅና መስጠት እጅጉን ያስፈልገናል ጌታችን ሆይ አገራችንን ግብፅን እንዲሁም መላ የዓለም ሀገራትን ከመጥፎ ነገር ሁሉ ጠብቅልን አሚን።